سويه رمات انديت ما كبار نو سر يزول سر يم سر نتو يا عرم نو رمات انديت نو بلا هر يطيق هاي بكي تچواش نو ميچ يكواس نو يا هيوت تچواش معناتي نو على الاقل يا هيوت تچواش هذا معناتي نو አይሰማኝም በለው ኧረ ባክ ባክ እኔ እንደዛ አላሰብኩም እንዴ እንዴት ነው ያሰብከው ባክ በለው ወንድሜ አንተም ወዳረም እኔ ወደ ክፍሌ ልገባ ለታስተምር ነው እንግዲህ መምህር ለምን እንደነም ይገባው በል ጠብቀኝ እኔም እዚህ ብቻዬን ከመይደብረኝ አብረን ብንገባ በአንድ ክፍል ሁለት መምህር ምን ችግር አለው ያው ሼር ማድረግ ነው ባክ ለኔ ማልበቃኝም እንኳን አንተ ላሳተፍ ምን አለው ያው ዋናው ፍቅር ነው ባይሆን በየተራም ቢሆን እንቆማለን አይ በቀለ ከፈለክ ተቀየመኝ እንዴ? ቺ ምን ያስቀይመኛል? የሆነ ቱባ ሀብት ነገር አስመስልከው እኮ ትቻለ እንዴና? ማን ነው? ካንተ ውጪ እዚህ ጋር ሌላ አስተማሪ አለ እንዴ? ምን ነው? እኔ ሳልታየህ ግርማ አንተ በቃ ወደ ክፍል ሄድ። ለምን? መጀመሪያ እኔ ለምን ቲቸር እንዳላለ ይጣራና ዛኔ ሄዳለሁ እንዴ? እንግዲህ ያልመሰልከውም ይሆናል እንዴት ነው ማልመስለው ጎን ይለብሽ ቅዱሴ እኔ ምል እሱን ተውና ያቺ ለምርናትን ይዛታል ጋር በስልጣን ልጅ ዛሬ በአመድ ልጅ ትልቅ ፍልም ያነው ዛሬ እሺ እርግጠኛ ነህ ይሁን አው አሁን በአመድ አግርምሽ ትቀላቀለናል እንዴ በቀለ ቆማር ላጥላት አይባልም ጌም ነው የሚባለው ጌም እሺ በልን ጀምር ለፓውዘው እንዴት አይደለም የሚፈወዘው እንደዚህ ነው የሚፈወዘው እሺ ነገር ማጫወቱንስ ቢያስተምሩ አንተ ያማል እንዴ እንዴት ብትደፍራይ ነው በቃ ለእንዴት ነው ለቁማር ትጋብዘኛል አግብሴ ተስማማን አይደል በአመዱ ለምን ሁለት አመድ ያው በቃ ለይቅርብህ ዘንድሮ ማንደጃውም እዳ ነው ግርምሽ ለክብሪቱ ቢሆን አታስብ ባይሆን አንተንም ቢሆን እንጭራሃለን አረ ተበጨሽ ይበቄ እንደዚህ አይደለም እኮ ጨዋታ እንዴ እንዴት ነው ተጫወቱት እንዴ መምህር ግርማ እስካሁን አላለክም እኔ ለዳኛችሁ ብዬ ነው ካልፈለጋችሁ እኮ መሄድ ይችላል እንዴ አረ ወደ ክፍል ሂድ ተውገና ትግደርደሩ ተውልዳኛችሁ ግርማ በፍጹም ስራማ እናስፈታ ሂድ ወደ ክፍል አንተ ግድ የለም ሂድ ለኔ አታስብ እኔ ካንተ ጓደም ይበልጥብኝ ምንም ጉዳይ የለም ልቤን ነካኝ ጓደይ እና በቃ ልቀመጥ አይደል ግን እኔ መጫወት ፈልጌ እንዳመስለ ልትዳኝም ብለህ ነው እንዴት ነው እኔም ባመድ ልግባ እንዴ አይ በከሰል ይሻልሃል ምክንያቱም ትንሽ ተቆረ ስለምትል በቃለ ሮስ ጀመርክ እንዴ? እንሮሳሳት? እሱ ነው ለዳኛው በሉ ጀምሩ። ተው ግርማ። እዚህ ነጭ ጋውን ውስጥ ይዋኘህ አሳ መስላቸው ሊያጠምዱ ሲሉ እኔ አይደለም እንዲያስጠልኩ ባለው በቄ የመራ ነው ሮስታው ተጣጥፏል ይላል። የኔስ ሁለታ ቢሆን ይረሳል። እስቲ ቅዱስ አንተ አግዘኝ እስቲ። ሙስና ተው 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 ግርምሽ ዳኛን በመበደል እንዴ? አንተ በቀለ አትጩህ ምንድነው እዚህ ክላክሱ ታህል እንዴ ባለው ባለገን ማሮስ በቄ ከዚህ በኋላ የሚነሳም አይመስል አ አስበው አስገባው ለታረል እዲ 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 ይገርማል አስገባውልህ ስትል ባለፈው ያስገባውልህን ገንዘብ አስተዋወስከኝ አንተ ደሞ አረ በእናትህ በጓዶች መካከል ገንዘብ አታስገባ እንጂ ምን አይነት ደገመው ግርማ ደገመው ግርማ ይላል ይሄ ሮስታውት ነው የሚባለው አመሰግናለሁ በእውነት ለዚህ ትልቅ ድል ያበቃኝ እንትን ጠንክሬ አለ አይደለ ጠንክሬ መጠንከሬና ጠንክሬ መጠንከሬ ነው ይሄን ገንዘብ ይመልስልኝ አረ በቃለ የምን ገንዘብ ነው የምታወራው አሁን በእኔና በአንተ መካከል ገንዘብ ይገባል እንዲያራታው በእናትህ ደገመው ሮሳጅ ግርማ ያባስ ይለፈኝ ያባ አቶ ግርማ ይለፈኝ በድንቅ አሰራሮት አሸንፈዋል ያመጫት ነው ግርማ እጅህን ሰበረ አይደለም ኧረ እኔ ውርርዱን ማለቴ ነው ዝም በል አንተን አውቃለሁ ግርማ ተረፍክ
اسكي جهليل دناني يا زهر استير بتام دناني اندي من دنانه ايهو اجهن انكت ارغو طلو كويس وها مالتي انت شنت متاطب يا بيت ها اتدي ايون وهاما مرزنو بفتو ماسنكات يلبهم ارا ويزهر استير من الله اندي بيسموني انداي سموت ويزهر استير انكت بلو نو يولقو انت دمو يا لما يا جبت ازبارك انكت ميبالو لسب راس نو هاي هاي ممبر بكلا ايه انت دمو ماش كاكاتن اقوم ناون تو نو يا جمان اغرا يزلني داي ايو كو يو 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 دنا كوني وي لينا وجيشا مي فلك سو فلك يلو سدوت ويني استير اراونتن غورتوحال اسكي ارا بكلا نغراچو بناتن دي هاي سموت ويزهر استير ازي جا جون كت بلو نو يولقو انكت لسب راس نو ما نو يالو يالوت سمهن بقلا انيا دمو بقي نقي نلوال ورنيا اني افيلنيم بزو سلا تروستك دغمو حال بييكول اني ما زم بيي سايون يونا اكتيفيست ما وسته حاله دي لا غزر بالكون دي يانته ما يليال انجي قراش اورا اكتيفيست نا انت بلا بلا قراش سمينم تناغرلني አሁን እግሩን ግጥም ማርጋት ነው እንዴ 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 አረ ተው ተው ያዘው ደስ ነው ነቄ ነቄ ነው ነቄ ያው ነው አሁን ግጥም ማርጋው ወደ እሺ ይዋለው ነው በቃ ኦሆ አንተ ሰውዬ ያለሞ ያትባ ወይስ አንተ ነህ እንዴ አረ ገራ ነው ወር ቢታሽም አይደንም እሱ እንዴት አይደንም ቆይ አትጂም ይያልከኝ ነው አረ አልወጣኝም እኔ ተናገርኩኩ እንዶም ዛሬ ሙሉ ቀን ውዬ ሳላድ ነው ማልሄድ እንዴ ሳልታመም መዳኒት ከታመምከማ ትድናል እንዴትቹ ወንበር ላይ መቀመጥ ሳቀተ ጀራሽ ተረበዛ ላይ ወጣቁምክ አላቀተኝም ለእናንተ ልልቀቅ ብዬ ነው ወራቀቱ ምንድነው የረባይ ስም ነው ልጅ ቅዱስ ተሳስተሃል መምህር ራስ ቅዱስ ነኝ አሃ ቅዱስ ያባተ ስም ነው እንደ ፈረንጆቹ ባባተ ስም ጠራው አረ የራሴ ነው ሁለቱም አዎ ሁለቱም ምን ነው አንዱንም መሆን አልቻልክም ጀራሽ ሁለተኛም ጫኑብ አረ ራሴ ነኝ ማንንም አልጫነብኝ አኔ ምለው ግን ራስ ይሆንከው በራስ ነው አዎ በጀማ ሰው ሁሉ ራስ ሆኗል በለኛ ምን ይደረግ እንግዲህ ጠንካራ ነኝ ማለት ነው አያ አይ ጥሩ እኔም እንግዲህ ጠንክሬ ሻሽ መሆንዋ በእውነት ስላዳመጣችሁኝ በጣም አመሰግናለሁ እጅግ በጣም አስደማሚ ንግግር ነው በተለይ ስለዚህ ተናገርከው እኔ ምለው ግን ምን እንደ ተናገርኩኝ መች ሰማኸኝ ጨብጨባ እኮ የሰብሰባ ወጉ ከበቃለኛ መቅጨት ነው እንዴ ምንድነው ያስቆቀው ምሳ ፍርፍር ኮን የማይቸኛል ለከልከዋለው ወይ ጉዴ ወይ ጉዴ ወይ እንዴ ምንድነው አይው ወዘሮ አስቴር አንድ ሰው እዚህ በቃይ ብሎ የጮ የለም አባሽት ይሉና ዛ የጮ ይፈልጉ እዚህ ማንም የጮ የለም እኔ በቃ ይያለው አላልኩ ይያለው አላልኩ አላልኩ ለከኛ ረዛ እሱን መጀመሪያ ስልጮ ማሰብ ነበርብ እንዴ በቀለ እመት ወይዘሮ አስቴር እኔ በጣም ደና ነኝ እጄም እግሬም እንደውም ባለፈው አቶ ልበለ ወይንስ ሌላ ማረጋለ እንዴ ኧረ ወይዘሮ አስቴር እኔ ደና ነኝ ሲጀመር እኮ እኔ አጥንት የለኝም ይሄው ግርማ ይመስክር እና ኑሮ ነው ይሄም ይቆረቁረኝ በትክክል አውቀውታል ይሄው ተሸክመው ስለምዞር ነው አትለኝም ባከ ስንተኛ ልጅ ነው የበኩር ልጄ ነው ካለሱ አንጀቴ አይችልም ያንጀት ቁርጠት ነው ወይስ ማቅለሽለሽ ነው ወይኔ ዛሬ ውይ ውይ እየባሰብን እኔ ልጄ
እኔ ተሻለኝ ትያስር ተሽሎኛል ገና መዳኒቱን ሳይው ዳንኩኝ ዳንኩኝ ውሃ አላጣ ውሃ ውሃ ነው አልጠጣም ውሃ አለርጂክ አለብኝ አልጠጣም ስማ የውሃና የናት ከፎ የለውም እሺ ግርማ እንደው ከዛች መታሸት በኋላ አዋቂ ሆነሃል ጎበስ ምን አዋቂ ሆናለሁ ታዋቂ እንጂ ለዛው በጮህት ነው አ ማስጮህም አለው ይሄማ ቆይ ሌላ ነገር ነው ቆይ በጣም ጥሩ ግርማ እንደሱ እንደቆም ከኋላ ጠፍንግ አርጋ ያዝልኝ ጎበስ ጎሽ ታዛሽን ወይ ተዋስተር ረውይ ረ እኔ አፉ ሊያዝሎት እኮ እኮ ነው ለሷን እሺ በደንብ አድርጌ እንዲውጥ አረጋዋል ረ ወሃምጣ What? ውጫለው እስቲ ምላስ ውጫለው እዚ እዛ እስቲ አይ ወሰራ አስቴር እንጥሉን አይት እንጥል ቆለ ለጨዋታ ብዬ ነው እንጂ እኔ እንጥል አላቀም አይ እኔም ለጨዋታ ብዬ እንጂ እንጥል የሚባል ነገር እኮ የለውም ሲፈጠረበት እኮ እኔም እኮ ግርም አለኝ እኮ እኔ ሊድ በቃ አሁን እንዴ ቆይ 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 እንጂ የጨዋት መቾ ሰርክ በዛ ላይ የምላስ ነገር እኮ አሳሳቢ ነው ሌላ ምውጣለው አሁንስ ፌንት መብላቴ ነው ፌንት አረ ፌንት በሽታ አይደለም እና አስቴር አታቅም ይያልክ ነው ለኔ ልታስተምረኝ ነው አረ ምን ቦታኝ በሉ በሉ አሁን ግጥም አርጋቸው ያዙልኝ አረው ገደሉኝ እንዳትለቀቁማ እሱ አይደለም በሽታ አለቀው ግርማ ጓዴ እኔ ላንተ ጊዜ እንደዚህ ነኝ ይቀመጣ እንዳደራ ይቀመጣ እንዳደራ ክፉም ሰራ ደግም ሰራ ኦሆ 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 ዴ ቆይ ቆይ ግርማ እንዳትለቀው እሱ እኮ አይደለም የሚጮህ በሽታ ነው የሚጮህ እንዳትለቀ እንደሱ አይመስለኝም አይመስለኝም ወዘሮ አስቴር ኡፍ ለሰልል ብዬ ስልል ልልበል የምን ስለላ ነው በእውነት እኔ አልፈልግም ብዬ ነበር አስገድደውኝ ነው ምንድነው የምትቀባጥረው ይኸው ጋውኑ ልመልስ ማለት ያለ ቦታ ይገብች የተሳቀቁኩ እንዴ በሽታው ተላላፊ ነው እንዴ እኔ ምኑን አውቄ እንዴት አታውቂም ሐኪሙ አንቺ አልነበርሽም እንዴ ያው ሰው የሰጠኝን እኮ ልሞክር ብዬ ነው ግን እንዴት ነው የምትጠቀመው ትምርት ቤቱ አሁን ነው ቤተ ሙከራ መክፈት ያለበት ምክንያቱም ቆንጆ አይ ተገኝቷል አንተ ማን ነው አቤት እነተ ነው ወይዘሮ አስቴር አታይቱ እንደ አይኑ ተጎልጉሎ ወጥቶ በእውነት ልንገረው ታዲያ የርሶ መዳኒት አይደለም ይሄ ዘመናዊ ህክምና አያሽለው አሁን ሁላችሁ አንድ ምርጫ ብቻ ነው ያላችሁ አንድ ምርጫ ብቻ ሀ ሲጣርጌ ልግደላችሁ አትግደለን ለ ፊደል ትገጣጥማላችሁ እንገጣጥማለን በምን አቅማችን ወንበር እንሸከም ከበት በጣም ለ ለህልውናችን እንሸከም